የአማራ ሕዝብ መብትና ጥቅሞች እንዲከበሩ አሚኮ ሰርቷል፣ አሁንም ይሰራል አሉ ዋና ስራ አስፈጻሚው አቶ ሙሉቀን ሰጥዬ። ሚዲያ ለሀገር 2016 በሚል መሪ ሀሳብ ለሀገር ውስጥ የመገናኛ ብዙሃን ተቋማት በተደረገው እውቅና አሰጣጥ አሚኮ አንዱ ተሸላሚ ነው። እውቅናው የሁሉም የአሚኮ ቤተሰቦች የትጋት ውጤት በመሆኑ የአሚኮ ቤተሰቦች እንኳን ደስ አላችሁ ብለዋል ዋና ስራ አስፈጻሚው። የዚህን ዜና ዝርዝርም በለጠ ታረቀኝ ያደረሰል። ሚዲያዎች በመልካም መንገድ ሲሰለፉ ሀገርን ይገነባሉ፣ በህብረተሰብ ለውጥ ላይም አመርቂ ውጤት ያስመዘግባሉ። በየትኛውም ዓለም ሚዲያዎች በሀገራቸው ብሔራዊ ጥቅምና ክብር ላይ አይደራደሩም። የኢትዮጵያ የሀገር ውስጥ የመገናኛ ብዙሃን ተቋማት ለሀገራቸው ባበረከቱት በጎ አስተዋጽኦ በመንግስት እውቅና ተሰጧቸዋል። እውቅና ከተሰጣቸው የመገናኛ ብዙሃን ተቋማት መካከል የአማራ ሚዲያ ኮርፖሬሽን አሚኮ አንዱ ነው። የመገናኛ ብዙሃን የሚቋቋሙት ለሀገር ብሔራዊ ጥቅም መከበር፣ ለሀገር ክብር ዘብ መቆም፣ ለማህበረሰብ ለውጥ መሻሻልና ለሀገር እድገት ሚናቸውን እንዲወጡ ታልሞ እንደሆነ የተናገሩት ዋና ስራ አስፈጻሚው አቶ ሙሉቀን ሰጥዬም የአማራ ሚዲያ ኮርፖሬሽን በዚህ ረገድ የበኩሉን አስተዋጽኦ በማበርከቱ ለእውቅና በቅቷል ይገባዋልም ብለዋል። ይሄ የሁሉም የአሚኮ ቤተሰቦች የሁለት ዓመታት የትጋት ውጤት ነው። በሁሉም ቋንቋዎች፣ በሁሉም ጣቢያዎችና በሁሉም ስራ ላይ የተሰማሩ የአሚኮ ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለ ማለት እፈልጋለሁ። አሚኮ ለእውቅና ያበቁትን ሀገራዊ አበርክቶዎች ያስመዘገበው በተለያዩ ጊዜያት ባጋጠሙት ፈተናዎች ሳይበገር በሰራተኞችና መሪዎች ትጋት ስለመሆኑ ያብራሩት ዋና ስራ አስፈጻሚው ለአሚኮ የተሰጠው እውቅና ለቀጣይ ሀገራዊ ተልእኮዎቹ መልካም ስንቅ የሚሆንና የሚያበረታታ እንደሆነም ነው የተናገሩት። ሚዲያው የሚሰራው ለሀገር ሉዓላዊነት መከበር፣ ለሀገር ብሔራዊ ጥቅም መስራት የሚገባው። ስለዚህ አሚኮም ኢትዮጵያ ውስጥ እንዳሉት የህዝብ ሚዲያዎች ኃላፊነቱን ለመወጣት በርካታ ስራዎችን ሲሰራ የቆየበት ጊዜ ነው። ከሌሎች የሚዲያ ተቋማት ለየት የሚያደርገው በተለያየ ጊዜ በፈተና ውስጥ ሆኖ ለህዝቡ እና ለሀገራችን ጠቃሚ የሆኑ የሚዲያ ስራዎችን ለመስራት ከፍተኛ ጥረት ያደረገበት፣ ባለሙያዎቻችን ችግር ሳይበግራቸው ኃላፊነትን የተወጡበት ያለፉት ሁለት ዓመታትን ዛሬ በተካሄደው የክቡር ጠቅላይ ሚኒስትሩ በሰጡት የእውቅና መርሃ ግብር ላይ አሚኮ እውቅና መሰጠቱ የቀጣይ ሚዲያችን የበለጠ ለማገልገል ስንቅ የሚያገኝበት ባለፉት ጊዜያትም ያለፈበትን ፈተና እውቅና መስጠት የሚያስችል ስለነበረ ይሄ እውቅና ለአሚኮ ቤተሰቦችና ለአማራ ሚዲያ ኮርፖሬሽን ተገቢ ነው ብዬ አስባለሁ። ዋና ስራ አስፈጻሚው ሲናገሩ አሚኮ የአማራ ሕዝብ መብትና ጥቅሞች እንዲከበሩ የሚያጋጥሙትና እያጋጥሙት ያሉት ችግሮች በሚመለከተው አካል ምላሽ እንዲያገኙ ባንክሮ ይሰራል፣ የሕግና መልካም አስተዳደር ጥያቄዎች እንዲፈቱና ሕብረተሰቡ ከችግር ወጥቶ ሁሉን አቀፍ ለውጥ እንዲመጣ የበለጠ ተግቶ እንደሚሰራም ነው ያስገነዘቡት። አማራ ሚዲያ ኮርፖሬሽን በሚሰራባቸው ቋንቋዎች ሁሉ የኢትዮጵያን ጥቅም ለማስከበር የአማራ ሕዝብ ሁለንተናዊ ችግሮች እንዲቀረፉ የሚያነሳቸው ጥያቄዎች በሚመለከተው አካል ምላሽ እንዲያገኙ የሕግና የመልካም አሰራር ጥያቄዎች እንዲፈቱ ክልላችንም ሀገራችንም የተሳካ ደረጃ ላይ የምታልመውና የሚገባት ደረጃ ላይ እንድትደርስ ከዚህ የበለጠ በትጋት መስራት ይጠበቅባቸዋል። አሚኮ አሁንም የአሁኑን ሀገራችን ሁኔታ መሰረት አድርጎ እየሰራ ነው። የመጪው ኢትዮጵያና የመጪው ክልላችን የመጪው ቀጠና ላይ ተጽዕኖ መፍጠር የሚችል ሚዲያ አድርገን ለመስራት ከአሚኮ ቤተሰብ ከስራ አመራር ቦርዱና ከሚመለከታቸው የመንግስት አካላቶች ጋር በጋራ እየሰራ ነው። ይህንን ደግሞ ማሳካት እንችላለን ብዬ አስባለሁ። አሚኮ ወቅቱን የዋጀ የሚዲያ ቴክኖሎጂን በመታጠቅና በመተግበር ከጊዜ ወደ ጊዜ አቅሙን እያሳደገ የመጣ የመገናኛ ብዙሃን መሆኑን የተናገሩት ዋና ስራ አስፈጻሚው በቀጣይም የኢትዮጵያውያንን አንድነት የሚያጠናክሩ፣ የሀገር ልማትን የሚያፋጥኑ እንዲሁም የኢትዮጵያን ብሔራዊ ጥቅምና ክብር የሚያስከብሩ ስራዎችን ይሰራል፣ እየሰራም ይገኛል ብለዋል። ሁሉም የኢትዮጵያ የመገናኛ ብዙሃን ተቋማት ሰላማዊ፣ ፍትሐዊና በኢኮኖሚ የዳበረች ሀገር እንድትኖረን በያገበኛል ስሜት በትጋት ቢሰሩ መልካም ነው ብለዋል። አሚኮ በበርካታ ቋንቋዎች በበርካታ ጣቢያዎቹ የአዲሱ ሚዲያ ጨምሮ አገልግሎት እየሰጠ የሚገኝ ተቋም ነው። ሚዲያው ግዑዝ አይደለም። ሚዲያ ውስጥ የምንሰራው ሰዎች ነን። ሚዲያው የሚሰራው ለሰዎች ነው። ስለዚህ እኛ ኢትዮጵያን የምንኖርባት ሀገር ሰላም እንድትሆን የበለጠ የተሻለ የኢኮኖሚ ለውጥ እንዲኖራት፣ የተሻለ ማህበራዊ እድገት እንዲኖራት፣ የፖለቲካ ስርዓታችን የተሻለ የህግ የበላይነት የሰፈነበት ሀገር እንዲሆን ሁሉም ሚዲያ የህዝብ ሚዲያም የግል ሚዲያ የምንለውም ሁሉም ሚዲያ አስተዋጽኦ አለበት። ስለዚህ እሱ ማበርከት ይጠበቅበታል ብዬ አስባለሁ።